ሸገር ካፌ ሸገር ካፌ ሸገር ካፌ ጤና ስጥልን አድማጮቻችን በሸገር ካፌ በአብዱ ወንበር እንገኛለን አብዱ እንደምን ሰነበት ክደና ሰነበት ኮይ እንደምን ሰነበት ሲማዛ እንደምን ሰነበታችሁ አድማጮቻችን የዛሬው ውይይታችን የዓለም የዲፕሎማሲ ማዕከላት ከሚባሉት ከተሞች አንዷ አዲስ አበባ ናት አዲስ አበባ የአፍሪካ የዲፕሎማሲ ዋና ከተማም ትባላለች ይህ የሆነበት ምክንያት ማብራሪያ የሚያስፈልገው አይመስለኝም ግን አዲስ አበባ እውነትም የአፍሪካ የዲፕሎማሲ ዋና ከተማ እንድትሆን ወይንም በአለም አቀፍ ድርጅቶች እንደ ዩኤንዲሲኤ ወዘተ የመሳሰሉት መቀመጫነቷ መንግዳጅ አለባት ምንስ ዝግጅት ታደርጋለች የሚል ነው በኢትዮጵያ የፖለቲካ ሁኔታ በተለዋወጠ ቁጥር የአፍሪካ ህብረት መቀመጫ ከአዲስ አበባ ይነሳ የሚለው ጥያቄ የሚመጣው ለምንድን ነው የዲፕሎማቲክ መብት በመጠበቅ በኩልስ የምንከሰሰው ለምንድን ነው ከዚህ ሁሉ አመት በኋላ ከዚህ ሁሉ ልምድ በኋላ የሚለውን ነው እንግዲህ ዛሬ የምንነጋገርበት አንድ አገር ተመራጭ እንዲሆን መሟላት የሚገባቸው ነገሮች አሉ የሚለው ላይ አንድ ነገር ተመራጭ የሚያደርጉት ምንድን ናቸው ህጎቹ ናቸው ምቹ የመኖሪያ ቦታ ማግኘት በጣም ለልጆች ትምህርት ቤት ለጤና ማግኘት ነው ምንድን ናቸው የሚለውንም አብሮ ማንሳት ያስፈልጋል ወይም እንደሞ ቆንጆ ከተማ ስለሆነች ብቻም አደለም አደለን ወደች ነው እሱን እንዲሁ እዚሁ ላይ ነካ አድርጌ አሁን በቅርብ ኖቬምበር 3ሳ 2023 ህዳር 22016 ኛ እንኳን ያጸደቅ ነው የተቀበል ነው አፍሪካ አንድነት ድርጅት ያቋቋመው የአፍሪካ የመድኃኒት ኤጀንሲ የሚባል ሬጉላቶሪ ባለስልጣን ነው አፍሪካ ውስጥ የሚሸጠውን የሚደረገውን የመድኃኒት ነገር የሚወስዱ እና ይህ ድርጅት እኛም በዛ ተቋቋም ነው ከ5ምስት ሀገሮች ውስጥ 3ሳ ሁለቱ ፈረሙ 26ቱ አጽድቀውት ኢትዮጵያ ምህዳር 2216 አጽድቀው ተፈጻሚ የሆነና እንት ፈለገ መቀመጫ ሲት ፈለገ አገር አወዳደረ አገር አወዳደረ አምስት6 ግብፅ የተለያዩ አገሮች ይህን ሁሉ ምናምን አደረጉ አፍሪካ ህብረት መቀመጫ የሚሆን አገር ሲፈልግ ካወጣቸው ነገሮች መካከል ጥያቄው እኛ አገር ውስጥ ከጊዜ በፊት ሄዱ ቤት ክራይ ለመከራየት ስትፈልጊ እኛ ልጅ እያለን ትምህርት ቤት እያለን ቤት ክራይ ለመከራየት ሲፈለግ አንድ ጓደኛችን ነበረ ትምህርት ቤት ውስጥ ሎው ስኩል እያለን የምናደንቀው ቤት የሚከራይበት ሲፈልግ አንበሳው ቶስ ይበልጥ የሚያገናኘውን ቦታ መርጦ ነው የሚያደርገው ያን ጊዜ ቤት እንደ ልብ ነበርና እና እንደዛ ፈልጎ ነበር የሚያደርገው አፍሪካ አንድነት ድርጅት ከዛ የበለጠ ነው ይህን ቦታ ሲያደርግ ምን ያህል ፍላይት አለ ከዛም በላይ ደግሞ በጣም የሚጠይቃቸው ነገሮች ዋና ዋናዎቹን በጣም የሚደንቁ የሚባሉት ሁለት መቶ ሶስት መቶ ጥያቄዎች አሉ የውሃውማ የምኑማ ተዩ ሌላው ቀርቶ ሃይማኖታዊ ሃይማኖት ቤት አይደለም ሰዎቹ የሚኖሩበት እንደ ሃይማኖታቸው እንዲኖሩ ለአንዱ ለሌላው ተብሎ አይደለም የሃይማኖታዊ ንጽህና አጠባበቅ ስርዓትን የተከተለ ስለመሆኑ ይጠይቃል ቤቱ የእዱ ማድረግ ያለው ወይ ብሎ ይጠይቃል ሌላው ባንክ አለ ወይ ምናምን ሌሎቹ ጥያቄዎች ሀገሪቷ የዚህ የመድኃኒት ድርጅቱን ሰነድ ፈርማለች ደግሞ ከፍሩም ያልፈረምም ተወዳድሮ ነበር አስወጡት እንጂ ሌላው የቬና ኮንቬንሽኖችን አጽድቃለች ወይ አጽድቃለች ብላ አደለ ዶሜስቲኬት አድርጋለች ወይ ሀገራ ህጉ አድርጋለች ወይ ሌሎቹንም እንደዚህ አገሪቷ የኤዩ ኦፊሻል ትራቭል ዶኪመንትን ሪኮግናይዝ አድርጋለች ወይ የጉዞ ዝም ብሎ ነው ወይስ እዛ ስትመጣ እኔ ጥፍልሃለሁ ምናምን ነገር ነው የሚለው ነው በአሁን በቅርቡ እዛ አቧራው በጨሰበት ጊዜ ችግር ተፈጠረ በተባለበት ጊዜ እዛ ይመታላችኋል ተብለን አራት ሰዓት ቆየን ምናልን ምናምን ሲል ባል ነበር ምናልባት ወደኋላ ተመልሰን በደርግ ጊዜ እጥረት ነበር ለዚህ እዚህ ሀገር ላይ የብዙ ነገር እጥረት ነበር የተራ ሸቀጣሸቀጥ እጥረትም ነበር ለዲፕሎማቲክ ኮሚኒቲው ግን ይሄ ድል ገበያ ምናምን የሚለው እኮ ተቋቋመለት ለዛ ነው ለዛ ነው ለህዝብህ የማትሰጠው በበኋ ላይ ቆ ግደታ ነው አለዛም ትዞሽ ይሄዳል እና እኔ ስለ ችግረኝ ውሃ ተቆርጦብኛል ብሎ ቤት ማከራየታለ እንዴ ትቶ ይወጣል እና ኢትዮጵያ ቅድም እንዳል ነው ገነት ላይ የተሰራች የአፍሪካ አንድነት ድርጅት መቀመጫ ሀገር መሆኗ አያጠራጥርም ከኒውዮርክ የበለጠ ኒውዮርክ አሜሪካ የኦርጋናይዜሽን ኦፍ አሜሪካን ስቴትስ አሜሪካን ስቴትስ እኮ መቀመጫ ነች የአሜሪካ አህጉራዊ መቀመጫም ጭምር ነች ኒውዮርክ ኪዩባን የመሰለ አገር እንደዛ እድሜ ልኳን መከራ የሚያሳይ አገር ኒካራጓን የምትባል አገር በፍርድ ቤት የፍርድ ባለዳ ሆኖ ምናምን የሚባል አገር ውጣ ያልተባለበት ሀገር ኢትዮጵያ ቢደረግበት ምክንያት ጉዳያችንን ግዴታችንን ስላልፈጸምን ሳይሆን ለዛውም ተበድረን ተለክተን የምናደርግ ሀገሮች ነን ችግር ካለ እሱን ችግሩ ማነጋገር አለብን ለሱ ህጋችንን መፈተሽ አለብን ህጋችንን ስፍራ ስፍራ መስጠት አለብን ህጋችንን መሳወቅ አለብን በእውቀት ላይ የተመሰረተ የህግ የመገዛት ስርዓት መገንባት አለብን እንዲሁም ተቋሞቻችንን መፈተሽ አለብን እንደዚህ እንደዚህ አይነቶች ነገሮች አሉ እና ይሄ አፍሪካ ሩዋንዳ ነች የተመረጠችው ሩዋንዳ ነች የተመረጠችው አድማጮቻችን ጊዜ ወስዱ እንዲሁ ሽር ሽር ብለው ይዩት ይሄንን ሩዋንዳ የተመረጠችበትን እንዴት አይነት ይገርምሻል እንዴት እንዴት አድርገው እነዚም ዝም ብሎ ጨረታው በጉቦ በምናምን የሚሠራ ሳይሆን ኢትዮጵያውያንም ጭምር ተከፋ የሆኑበት ነው ወደ እንትኑን ቀጥልና የዛሬ ዓመት ሐምሌ ሲመጣ ሐምሌ የዛሬ ዓመት የከተማ ቦታና ትርፍ ቤቶች የመንግስት ንብረት ለማድረግ የወጣ አዋጅ ቁጥር 47934 የተውጀበት 5ሳኛው አመት እናከብራለን አሁንም የኢትዮጵያን አብዮት እያከበርን እንዳለ ነው ሁሉ ምኑን ነው የምናከብረው ወደፊት እንነጋግርበታለን እና ይሄ አዋጅ ሲወጣ የከተማ ቦታና ትርፍ ቤትን የመንግስት ለማድረግ ሲወጣ ብዙ ነገር ትዝ ይለኛል የአሰፋይርጉ ድምፅ አንቺ ማንሽ አንተስ ማነእናንተስ ስነማንናችሁ አዲስ አበባ የአድሃሪያን የመጨረሻ ምሽግ ብሎ ነው እንትን ያለ እና አንድ ከዛ በኋላ ከዛ በኋላ ከረዥም ጊዜ በኋላ ከአንዳ አስር አመት በኋላ ክፍለ ሀገር ወጥቼ አንድ ቀላቢያችን እንድ ቀላቢ ያው ሆቴል ነው የምንበላው ሆቴል ነው የምናድረው የመንግሥት ሰራተኛም ሆነን ቀላቢያችን የሆኑ ሰውዬ ሀምሌ አስራ ዘጠኝ ቀን ሰባዎቹ ውስጥ ዘለአለም ሄዱ ሲባሉ ቤተክርስቲያን ልስሙ ሄዷል ብለው ሀምሌ አስራ ዘጠኝ ቀን በለቱ አገኘኋቸው እዛ እንዴ ጋሽ የምንሆነው ነው አልኳቸው ለየትኛው ውለታው አሉቤታቸው ቤታቸው ተወርሶባቸው ያን ያህል እንት የተባል ነው እና ያንን ያህል የሰራው ከተማ ቦታና ትርፍ ቤትን የመንግስት ያደረገው አዋጅ በአንቀጽ አባ 3 ድንጋጌው የዲፕሎማቲክ ይዞታዎች የሚል ርዕስ ይዞ ምን ይላል ይዞታው የዲፕሎማቲክ የቆንስላ ወይም የኢንተርናሽናል ድርጅቶች የሆነ የከተማ ቦታ ወይም ንብረትነቱ የእነዚህ የሆነ ቤት ሁኔታ ወደፊት ይወሰናል ነ ያለው ዓመት በፊት የከተማ ቦታና ትርፍ ቤት አዋጅ የሶስት ሽልንግ ኪራይ የስሙኒ ኪራይ የተወሰደበት የዲፕሎማቲክ የምናምን ነገር ይህንን መሬትም ምናምንም ፈረስ የሚያስጋልብ አንድ ሀገር እንግሊዝ አንድ ሀገር እኮ ይዛ የሞሪሽስ ሀገር ይዛ እኮ ኢንተርናሽናል ኮርት ኦፍ ጃስቲስ ፈርዶባት አፍሪካ አንድነት ድርጅት ከሶ አልመልስም ብሎ ዛሬም እኮ አፍሪካ ነፃ የወጣች ሀገር አይደለም ያንን ያህል መሬት ይዘው እስካሁን አምሳ ዓመት ይነካካው ማለት ያደለም በጥናት በዝም ብሎ ነው እንኳን አሁን እንደዚህ ወሰናል የተባለው እስከዛ ል አምሳ ዓመት ሆኖታል በስራ ብዛት ምክንያት ረስታችሁት የሆን ብዬም ጠይቃለሁ አዋጁ በአንቀጻረረት አዋጁ የማይጸናባቸው ቤቶች ብሎ የሃይማኖት ድርጅቶች የሆኑ የጸሎትና ቤቶች ላይ የሃዋጅ ተፈጻሚ አይሆንም ማለት እውነቱም ነው እና ኢንተርናሽናል ነው አለም አቅጠፍግ አለ በሀገራችን ህግ መሰረት የሀገራችን ህግ አካል የሰብአዊ መብቶችን በማክበር ደረጃ ደግሞ እነዚህ የሰብአዊ መብቶች አፈጻጸም ከነዚህ ጋራ በተጣጠመ ሁኔታ ይተረጉማል ብለን ነው ልዩ መብተንና የማይደፈር መብትን የሚመለከቱ ኢንተርናሽናል ህጎች ከተባበሩት መንግስታት ድርጅት ቻርተር ጀምሮ ሌሎቹም ስራቸውን በነጻነት ለመስራት የሚያስችላቸው ለኤምባሲም ለምናምን ይህንን መብት ያገነጽፋሉ እነዚህ ህጎች በመፈረማችን ብቻ ሳይሆን ደሁም ሀገሪቷ መቀመጫውን ኢትዮጵያ ካደረገ ለማቀፍ ድርጅት ጋር ሆስት ካንትሪ አግሪመንት የሚባል ትፈራረማለች ይሄ እንግዲህ እነዚህ ለቋሚዎቹ ነው ቋሚ መቀመጫ ዚህ ያላቸው ሆስት ካንትሪ አግሪመንት ትፈራረማለች ሌላው ቀርቶ አሁን በቅርብ 2011 ምናምን አይነት ላይ ነው ግሎባል ፋንድ ከሚባለው ድርጅት ጋር ግሎባል ፈንድ እንግዲህ ልብ አድርግ ኢንተርናሽናል ኢንተርገቨርንመንታል ኦርጋናይዜሽን አይደለም ስዊስ ሀገር ነው ያለው የተላሉ ሽርክና ድርጅት ነው ጥሩ ስራ ይሰራል ከሱ ጋርም እንኳን የሆስት ካንትሪ አግርመንት ተፈራርማለች እዚህ ለሚመጡ በስራቸው ምክንያት ለሚያደርጉ ምናምን አድርጋለች ይህንን አይነት ፊርማ አፍሪካ ዲቨሎፕመንት ባንክ ነው አብ ይሄ በቀደም ምለትም ጭቅጭቅ ተነስቶ የነበረው ከእሱ ጋር አለ ሰራተኞቹ ተደበደቡ ተደብደዋል ይህን ያህል ድረስ ለምን እንሄዳለን ለምን እንዲህ አይነት ስህተት ይፈጸማል ለምን ይህ አይነት ትንታ በኖርማል ጊዜ ውስጥ እንዴት ለምን ይፈጻል የሚለውን ጥያቄ ህግ ከማክበር ህግ ከማስከበር አገሪቷ ውስጥ ለህዝቡ ተገን ከመሆን ለህዝቡ ፍትህ ከማስፈን አንጻር መታየት ያለበት ጉዳይ ነው እንደዚ ዝም ውሎ ይሆናል የምናምን የሚባል ነገር መሆን የለበትም ያሻውን ይሁን የሚል ነገር መሆን የለበት ለፖሊስም ሆነ ለትራፊክም ያለውን ህግ ማስተማርና ማሳወቅ ያስፈልጋል ህጉን መሬት ለመዘርጋት ያለብሽ አሁን በቀደምለት የከትታ አስራ አምስት ላይ ነው ማሳወሻ ስለያስኩት ነው ቀኑ ሁለት ሰዓት ዜና ላይ በኢትዮጵያ ቴሌቪዥን ስጸና ትልቅ ዜና አድርጎ ያወጣው ታች የሚጻፈው ከስር የሚጻፈው ላይ በኢትዮጵያ ያለው ውስብስብ አሰራር ነፃ የህክምና አገልግሎት ለመስጠት አያበረታታም አለ እና ያ አጠቃላይ ታሪኩ ምንድን ነው በነፃ እናገለግላለን ብለው ከውጭ ሀገር የመጡ ሰዎች ቃ ለማስገባት ራሳቸው ለመስራት መከራ እዩ ነው ይሄ አሁን የጉምሩክን የምንን ምናን ምን የሚመለከት ነው ከዚህ በፊት በዚሁ በኢትዮጵያ ቴሌቪዥን ረዥም ጊዜ ነው አንድ ጊዜ እንደም ትራንስክራይብ አድርጌ ነበረ አቶ ሀይል ገሪማ ጉምሩክ የጉምሩክ አንድ ሰው ነው ያሉት አንድ የጉምሩክ ሰራተኛ በቃ አገር ሊያጠፋ ይችላላል በቃ እኔ አጎቴን ፊልም ለማንሳት ወይ ፊልም ለመስራት መጥቼ አቶ ሀይል ገሪማ ደግሞ ቀላል ሰው አይደሉ ለማንሳት መጥቼ ሰባት ላይብራሪ ነው የተቃጠለብኝ በጉምሩክ ምክንያት ነው ያሉት ልብ አድርጌ የጉምሩክ ህግ አለ ዝም ብሎ ሀገር ተነስቶ ጉምሩክ በር ማለት የጉምሩክ ህግ ማለት ሀገር ቤት ነች እንደ ቤት በራላት ማለት ነው በማንኛውም በኩል ተነስቶ ቤቱ ሰፊ ነው ተብሎ ዝም ብሎ ተሰጥቶ አይገባም የጉምሩክ በር የሚባል አለ በኢትዮጵያ ውስጥ በአየር ድሬዶዋና አዲስ አበባ መሬት ደግሞ በየብስ የተወሰኑና በህግ የተወሰኑ ከዛ ውጭ መግባታት ስትገቢም ተፈተሸሽ ምናምን ነው የምትገቢው ያ ስርዓት ይቅር ማለት አይደለም ግን ይህንን ህግ እናቋዋለን ወይ ይህንን ህግ እናስከብራለን ወይ ይህንን የገዛ ፈቃዳችን የመንግስትን ስራ ትተን ቅድም የጠቀስ ነው የአፍሪካ አንድነት ድርጅት ቻርተር ጠቅላይ ጽህፈት ቤቱን እዚህ ሲያቋቁም ማንኛውም አባል ሀገር ይህንን ላህጉር የተፈጠረ ቦታ የእኔ ስራ ይበልጣል ብሎ ሊጫወትበት አይችልም እንዳለው ሁሉ ማንም የግል ጥቅሙን የፓርቲ ጥቅሙን የፖለቲካ ጥቅሙን ሊሰራበት አይችልም ማለትን የመሰለ ህግ ማክበር አለብን ለህግ መገዛት አለብን ማለት ከጉምሩክ ህግ ይጀምራል ትራፊክ ህግ ይጀምራል ከምን ህግ ይጀምር ደግሞ ምናምን የሚባል ነገር የለትም እና እንግዲህ አቶ ኃይሌ ካሜራ ላስገባ ብለቸው ነው ካሜ አሁ በግልጽ ነው የተናገሩት በግልጽ ነው የተናገሩት አንጀት የሚበላ ንግግር ነው ያደርጉት ሌሎችም እንደዚህ ሉ እና አሁን ስለ ጤና ሰዎች ነው የነጻ ህክምና ለመስጠት እንኳን እንደዚህ ያደርጋል ብሎ መናገር ድረስ ለምን ትን እንላለን ቅሬታ መሰማቱ ጥሩ ነው ብዙ እንደዚህ አይነት ችግሮች አሉ አብዱ የተለያየ ቦታ ለምለትምህርት እዚያም ጥቼ ቀረጥ ነጻ ፈቃድ አልተሰጠኝም ብለው ወይም ደግሞ ቀረጡ በጣም የናረ ሆነብኝ የሚሉ ሰዎች ብዙ ናቸው እና አንዳንዴ እነህ ለትምህርት ለጤና የሚያስፈልጉ ነገሮች ላይ አንዳንድ አስተያየት ማድረግ እግረ መንገዳችንን ካነሳ ነው ብዬ ነው እና ወደ ኮንፈረንሶቹ እንሂድ አብዶ አዎ አሁን ለምሳሌ ብይ ኤምባሲው በር ላይ ትዝ ልሽ እንደሆነ የማይደፈር መብት አለው የሚል ጽሁፍ ታያለች ከንተን በላይ ይታወቃል አደገኛ ውሻለ የሚል ደውም ከሱ በላይ ይታመናል አደገኛ ውሻለ ውሸትም ሊሆን ይችላል ይሄ ግን በዛ ላይ ደግሞ ስልጣን ያለው የመንግስት አካል የሚለጥፈው ነው ዝም ብሎ እነሱ አደለም የሚለጥፉት እና ይህ ዲፕሎማቲክ መብቶ የተጠበቀ ነው አዎ ማይድፈር መብት ይላል እና ለዚያውም ዝም ብሎ የግቢው ባለቤት ሳይሆን ስልጣን ያለው አካል ሀላፊነት አለበት የመንግስት የስልጣን አካል የሚለጥፈው ማስታወቂያ ነው እነዚህ ቤቶች የመኖሪያም ሆነ የመስሪያ ቤቶች ጉዛ ውስጥ ያሉ ዋና ዋና ሰዎች እንድቅድም ከነ በላይ ቤቶቻቸው በፓስፖርታቸው በቪዛቸው አይነት የመመዝገብ ግዴታ የሌለባቸው በመሆናቸው ጭምር የሚታወቁ ይህ አይነት ልዩ መብት ያላቸው ሰዎች ነ ታዲያ እነዚህ ልዩ መብታቸው ብዙና ዝርዝሩ የበዛ ነው ለምሳሌ የድሮ ኢትዮጵያ ህገ መንግስት ሰማ ሰባት ላይ እንዲ ህገ መንግስቱን መጣልኮ ያለውንና ጥሩውን ነገር ሳንላይ የኢትዮጵያ ህገ መንግስት ምን ይል ነበረ ማንም ሰው በራሱ ላይ ካልሆነ በስተቀር የመመስከር ግዴታ አለበት ይላል ተጠርቶ የኢትዮጵያ ወንጀለኛ መቅጫ ህግ መጥሪያ ሲላክልሽ ለፍርድ ቤት በዚህ ቀን በተከሳሽና በናምን መካከል ባለው ክርክር ይፈለጋሉ ሚልሽ የተከሳሹ መብት ነው የተከሳሹ ነጻፍትሄ ማግኘት መብት ነው ማንንም ሰዋ ስለዚህ ማንም ሰው የመመስከር ግዴታ አለብን በራሱ ላይ ካልሆነ በስተቀረ አንዱን ዲፕሎማት ናመስክርልኝ ልትያችው ያለ መመስከር መብት አለው ቀይ መስቀል ይህንን ያየውን ነገር በስራ ለምን በስራው አጋጣሚ ያየውን ሁሉ እንዲዘረግፍ ስለማይፈቀድ ስራውን እንዲሰራ ስለማድረግ ዲፕሎማት ደግሞ ዲፕሎማት ደግሞ ዋናው ስራ ኢንፎርሜሽን መሰብሰብ ስለሆነ በዚህ አጋጣሚ ዝምብሎ ያገኘውን ኢንፎርሜሽን ሁሉ የፍርድ ቤት ስራ እየፈለጅ እንደዚህ አይነት ስለማይደረግ አለው ነው ይህንን እናውቀዋለን ወይ ይህንን ይገባናል ወይ ይህንን እንትንላለን ወይ ነው እና ልዩ መታወቂያ ሰጣቸዋል እንዲህ ያለ ልዩ መታወቂያው የሚመነጭበት መስገብ ዲፕሎማቲክ ሊስት ይባላል ዲፕሎማቲክ ሊስት ኢትዮጵያ ውስጥ የሚደረገ እንግዲህ ምን ያህል ወቅታዊ ነው ምን ያህል ይታወቃል አላቅም እንዲያውም ይህንን ዲፕሎማቲክ ሊስት አሁን ከረንቱን አሁኑን ሳፈላልክ የኢትዮጵያ የውጭ ጉዳይ ሚኒስቴር በ1957 ዓ ምህረት በፈረንጅ በእኛ በ1950 ወይም በ1949 የታተመ የሀገራችን የዲፕሎማቲክ ሊስት የት አገኘው ኦንላይን ላይ በ24 ነጥብ ሁለት ሁለት ፓውንድ መጫኛው 12 ነጥ 78 ፓንድ ፓውንድ ሲሸጣየሁ ቅሪት ሆኖ ምንድነው እንደ ሱቨኒር ሆኖ ሱቨኒር ሆኖ እንደ ሉሲ እንደ ሆኖ እንደ አክሱም ሀውልት መልሱልኝ የምንለው እቃ ሆኖ አሁን ካልቲቤት ያላደረግነው ከልቸር ካልቸር ከዱሮ እየቆፈርን ልናወጣ ነው ወይ የኢትዮጵያ የውጭ ጉዳይ ሚኒስተር ይህንን ከረንት ያደርጋል ወይ ጥያቄ ነው ህግ ማክበር ህግ ማስከበር የሚመለከተው የምነጋገርበት ጉዳይ ይህንን ዲፕሎማቲክ ሊስት ወቅታዊ ማድረግን ማተምን ማሳወቅን ጭምር ግዴታ ያደርጋል አብዱ እንግዲህ ቅድምም እንደዚሁ ጠቀስ አርገኸዋል ኬንያ አሁን ጥሩ የኢንተርናሽናል ድርጅቶች ማዕከል እየሆነች ነው ብለህ ነበር ግን አንዳንድ ጊዜ ደግሞ ትዝ ይለኛል በጦርነቱም ጊዜ በደርግ ጊዜ ማለት ነው ሁኔታዎች እየከፉ በሚመጡበት ጊዜ እነዚህ አለም አቀፍ ድርጅቶች የተሻለ ወደሚሉት አካባቢ የመሄድ ዳይ ይነሳል ደግሞ አንዳንዶቹ ሲሄዱም ሰምተናል አሁንም ቢሆን እንደዚህ አይነት ነገሮች አሉ ይሄ ምንድን ነው በራሳችን በውስጥ ጉዳያችን ባለው ችግር የተነሳ ወደ ጎረቤት ሀገሮች ይሄዳሉ እንደ አይ ቲንክ ዲኤልሲ ሆኖ ምናም ይባል ድርጅት እና ይሄም አንዱ ነው እንግዲህ እዚህ ያለው ሁኔታ አልሳካ ሲል የመንግስት ለውጥ በሚደረግበት ጊዜና አስፈላጊ አይደሉም እነዚህ ብለን በምንልበት ጊዜ መንግስት ጸንቶ ነገሩን በደንብ ተረድቶት አስፈላጊነታቸውን በደንብ እስከሚገነዘብ ድረስ አንዳንድ ግፊቶችም አሉ ይህንንም ማረም የእኛ ጉዳይ ይመስለኛል ነው ቅድም እንዳልኩሽ የሚያጠራጥር አይደለም አፍሪካ አንድነት ድርጅትን ጫረታ ገብተን ጫረታ ተጫርቶ አሸነፈን አይደለም የሚገባን ስለሆነ ነው ግን ያ ዘላለም አጽመር ስታችን አይደለም ያንን ግን እንዲሁ በመካከል የሚመጣ ክፋት ምናምን እንዳይሄድ ደግሞ እኛ የሚገባንን ነገር መፈጸም አለብን እውነት ነው የዚህ የዲፕሎማቲክ መቀመጫ መሆን መረ መረት እንትን ነው ክብር ነው ሊጠበቅ የሚገባው ክብር ነው ግን ዝም ብለን አይደለም ያገኘ ነው ዝም ብለን ያገኘ ነው አይደለም ማለት ደግሞ ዝም ብሎ ይቀመጣል ማለት አይደለም የተሻለ መንገድ ካገኘ በጨረታው አይገደድም እንደሚባለው ሊሄዱ ይችላሉ ይህንን ግን እኛ አደለንም ዝም የአፍሪካ መዲና አፍሪካ መዲና አዎ በአፍሪካ አንድነት ድርጅት ምክንያት በሌላው ግን ኬንያ ትበልጠናለች እንቁጠር ስንት ሰራተኞች እንዳሉት እና የዩኤን ኦፊስ በአፍሪካ ዩኤን ኦፊስ ዩኤን ኦኤን ነው የሚባል እዛ ነው ያለው ቁጥራቸውን ምናምኖቻቸውን ሁሉም ማየት ይቻላል እንደዛ አይነት አለ እና ክብር ነው ጥሩ ነው ጥቅምም አለው ከክብር በላይ ጥቅምም አለው ማለት ይሄ እዚህ መሆን አንደኛ በሰራተኛው ቁጥር ሸመታውን ይጨምራል ኮሜዲውን ያስፋፋል ምንያምን ያደርጋል ከዛ ጋር ግንኙነት ያላቸውን ኩባንያዎች መንግስታዊ ያልሆኑ ድርጅቶች የትምህርት ጠቋማት ምናምን ይስባል ተመራማሪዎች ምናምን ቱሪዝም ምናምን ምናምን ይስፋፋል ጥቅም ብቻ ግን አይደለም ያለው ኪሳራም አለው ቅድም እንዳልነው ያስከፍላል ምናጣው ገንዘብ አለ በታክስ እንደውም የደቡብ አፍሪካ የዲፕሎማቲክና ፕሪቪሌጅ ህግ እንደዚህ ዝርዝር አይነት ህግ ያስፈልገናል የምንለው ምን ይላል ህጋቸው ነው ምልሽ በህግ እንደኛ በነጋሪት ጋዜጣ ፕሬዝደንቱ ፈርመው ያደረጉበት ይሄ ሁሉ ፕሪቪሌጆችን የሚታጡትን አይከፈልም በቫቱ በምኑ በምኑ የሚለውን ይቆረጥና ማዘጋጃ ቤቶች እና መንግስታዊ የልማት ድርጅቶች ወይም መንግስታዊ ድርጅቶች የሚያጡትን ገንዘብ ልክ ተጠምኖ ፓርላማ ልዩ በጀት ያደርግና መካካሻ ያደርግላቸዋል ይለ ደቡብ አፍሪካ ህግ ይሄዚህ ዲፕሎማቲክ አንቀጽ 11 እንዲህ ይለል ድጎማ ይሰጣል ኢትዮጵያ ገቢ ታጣለች ማዘጋጃ ቤት ታጣል ምን ይላለና እንደዚህ አይነት ጉዳት አለ ይሄ ብቻ አይደለም ወጪው ይሄ ብቻ አይደለም ኪሳራው ትልቅ ድግስ ነው ይሄ ትልቅ ግርግር ነው ይሄ ስብሰባ ላይ ምናምን አይደለም ይህንን ህግ ማስፈጸም ቦሌ ላይ መቀበል ምናምን ማለት አንድ ችግር በመጣ ቁጥር አውሮፕላን ላይ ተፈተሽኩ መሳሪያ ይዝሃል ተባልኩ ምናምን የሚባል ነገር የመጣው ምንድን ነው አሁን መቆረቆዝ ምናምን ነገር ስለመጣ መነቃቀፍ ስለመጣ ማዛ እንትን አለ መቶ ዘጠና ሶስት ሀገሮች ብቻ አይደለም የተባበሩት መንግስታት ድርጅት ቋሚ ኦብዘርቨሮች የሚባሉ አንዱ ሁለት ሶስት አለው ፍልስጤምን ጨምሮ ሀገሮች የምታስተናግድ በየአመቱ ሰፕተምበር ላይ የተባበሩት መንግስታት ድርጅት አመታዊ ጉባኤ ይጀምራል የአመቱ ሴሽን ሰፕተምበር ሁለተኛው ሰኞ ምናምን ሰኞ ላይ ይጀመራል ያ ከመድረሱ በፊት ኦገስት ላይ የአሜሪካ ዩኤስ ሚሽን ይባላል ይህንን ልብ አድርገን እኛ ውስ ውጭ ጉዳይ ሚኒስትርን ብቻ ነው የምናውቀ ወይም ውጭ ጉዳይ ሚኒስትር ያለ ፕሮቶኮል ምናምን መምሪያን ብቻ ነው የምናውቀው ውጭ ጉዳይ ሚኒስትር ስር ካለው መምሪያ የበለጠ በሱ ስር ያለ ዩኤስ ሚሽን ቱ ዩናይትድ ኔሽንስ ትልቅ ስልጣን ያለው እዛ ጽህፈት ቤት ያለው ይሄ ይጎድለናል እኛ ለእያንዳንዱ አገር ቋሚ መልክተኛ ጽህፈት ቤት ደብዳቤ ያስተላልፋል ስብሰባ ሊጀመር ነው እዚህ ሀገር የምትመጡ የአውሮፓ ሀገሮች ለመንግስታችሁ ለውጭ ጉዳይ ሚኒስትሮቻችሁ የምታሳውቁት ነገር ብሎ በያመቱ በያመቱ ደብዳቤ ይጽፋል የደብዳቤውን ንዘት እንደግርሻለ ካልተሳሳት መጀመሪያ ጊዜ ጀምሮ ከ1956 ዓ ምህረት ምልሽ ካልተሳሳትኩ ነው ምልሽ ዳጋመር ሾልድ ከተቀበሏቸው ከአዲስ አለማየው ጀምሮ አዲስ አለማየው የኢትዮጵያ ቋሊ መልክተኛ ጽህፈት ቤት ሀላፊ ናቸው ነበሩ ከእሳቸው ጀምሮ በየአመቱ ሰብተምበር በመጣ ቁጥር ደብዳቤ ይጽፋል ደብዳቤ የሚጽፈው የሚከተለውን በመናገር ነው የአሜሪካ ሚስዮን በተመድ ለተመድ የአባል አገራት ቋሚ መልክተኛ ሚስዮኖች እና የታዛቢ ጽህፈት ቤቶች በሙሉ ወደ አሜሪካ ስለሚመጡ የውጭ አገር መንግስታት የክብር እንግዶችን የሚያጅቡ ኤፍፒኢ ይሏቸዋል ፎሬን ፕሮቴክቲቭ ኤስኮርትስ የጦር መሳሪያና ወይም አሚኒሽን ጥይት ተተኳሽ ነገሮችን ወደ ሀገር ውስጥ ስለሚገባበት ሁኔታና ስርዓት ነው ይሄ መጀመሪያ ነገር ጦር መሳሪያ አደለም አውሮፕላኑ እንዴት እንደሚገባ ይወስናል ካርተሲ ሪኩዌስት ማድረግ አለገ አመቻቹልን ልንብላችሁ ጠ ይሄ አመቻችሁን የሚሉ ጥያቄ ካልተፈቀደ አውሮፕላን አይገባም ይሄ ሌላ ግዛት ነው ኢትዮጵያ ውስጥ እኮ የንግድ አውሮፕላንም ይመጣዋል ካላስፈቀደ ምንድን ነው ነው የሚለው እና ነው ዝም ብሎ ሰተት ብሎ የሚገባበት ሀገር አይደለም ጦር መሳሪያ አይደለም አውሮፕላኑ አይገባም አውሮፕላኑ ሲገባም ምን ይላል ይሄ ደብዳቤ በጣም የሚገርም ነው አቶ ታየ ኣስቀስላሴ በየዛሪ አመት አይተውታል አሁን ያሉት ይህንን ያውቁታል ለውጭ ጉዳይ ሚኒስትሮቻችሁ ንገሩ እየንን አስታውቁ ተብሎ በየአመቱ የሚጻፍላቸው ደብዳቤ ነው ምን ይላል ሁለት የመንግስት መስሪያ ቤቶችን ይጠራል እኛ ሀገር ሁለት መስሪያ ቤቶች አሉ ይሏቸዋል አንደኛው ሲቢፒ የሚባል United ስቴትስ ቢሮ of ካስተምስ and ቦርደር ፕሮቴክሽን የሚባል የጉሙሩክ መስሪያ ቤት የሚባል ሌላው ቲኤስኤ የሚባል ትራንስፖርቴሽን ሴኪሪቲ አድሚኒስትሬሽን የሚባል የመጀመሪያው ወደ አሜሪካ መሳሪያና ተተኳሾቻቸውን ይዘው የሚመጡትን ሰዎች ክሊር የሚያደርግ የሚፈትሽ የሚይዝ አስፈላጊ ሲሆን የሚወርስ አለዛ የሚያባረር መስሪያ ቤት ነው ሁለተኛው ደግሞ እነዚህ አደገኛ መሳሪያዎች ወደ የትኛውም አውሮፕላን እንዳይገቡ እንዳይጫኑ በመከላከል የተሳፋሪዎችን ጥበቃ የሚያደርግ ነው የነዚህ መስሪያ ቤቶች ስራ ወደ ሀገር ውስጥ መሳሪያ እንዳይገባ መከልከል ጥበቃ ማድረግ ሲገኝ መያዝ ይዞ ማቆየት መውረስ መሆኑን ይጠቅልና በአጠቃላይ ወደ ሀገር ውስጥ መሳሪያ ማስገባት የተከለከለ መሆኑን ፌዴራል ህጋችን መሳሪያ ማስገባት ማጓጓዝን ይከለክላል ይልና ይህንን ክልከላ ለውጭ ሀገር የመንግስት ባለስልጣናት ኤክሰፕሽን መግቢያ ቀዳዳ አለው ይህም አስቀድሞ ማስተዋወቅን ማስፈቀድን ይጠይቃል ይህ ስርዓት የማስፈቀድ ስርዓት ከርተሲ ሪኩዌስት በሚለው ይጀምራል ያ ከርተሲ ሪኩዌስት ተቀበቀል ባለትም ይገባል ማለት ደለም ነውጭ አገር የክብር እንግዳ ፎሬን ፕሮቴክቲቭ ኤስኮርት ሲዞ ይመጣል ብሎ ማሳወቅና ፈቃድ መጠየቅ ይሄ ሜካኒዝም አለም ይህ ጥያቄ ቢያንስ ቢያንስ ከሰባ ሁለት ሰዓታት በፊት መቅረብ አለበት ይላል ሌሎች አራት ሳምንት የሚሉ አሉ ሌሎች እንግዳው ከታጣቂያ አጃቢዎች ጋር እንደሚመጣ ከሰባ ሁለት ሰዓት በፊት የታጠቁ ሰዎችን የአጃቢዎችን ስም ይፋ ማድረግ ፓስፖርትና ቪዛቸውን ለእያንዳንዱ ግለሰብ አጃቢ የተሰጠውን ወይም የሚታጠቀውን መሳሪያ ስሪት ሞዴል ካሊበር ውቁጥር እንዲሁም እያንዳንዱ ግለሰብ የተሰጠውን ራውንድ ኦፍ አሚኒሽን የታጠቀውን ወደ አገሪቱ የሚገባው የትኛውም የታጠቀ ኃይል አርምድ ሴኪሪቲ ፐርሶነል በተመደበላቸው የማሳሪያ አጠቃቀም የሰለጠኑና የተካኑ ፕሮፌሽንት መሆናቸውን በእንግሊዝኛ ቋንቋ መግባባት እንደሚችሉ መሳሪያን የሚዙት የተመደበላቸውን እንግዳ እስኪያጅቡ ብቻ መሆኑን ከዚያ ውጭ ባለ ጊዜ መሳሪያውን በተጠበቀ ቦታ ማስቀመጥ መረግጥ እንዳለባቸው ይህ ሁሉ ለሁሉ ፖርት ከርተሲ ተገኘ ማለት የመሳሪያ መያዝና ታጥቆ መገኘት ፈቃድ አለመሆኑን በዚህ ላይ ደግሞ ሰዎቹ ይዘውት የማይገቡት የመሳሪያ ዳይነት እንዳለ ማሽን ገንስ ሳይለንሰርስ ሾርት ባረልድ ራይፍልስ ሾርት ገንስ ቴዘርስ የሚባሉት አይገቡም ብሎ ይከለክላል አሜሪካ የተባበሩት መንግስታት ድርጅት ዋና መቀመጫ ኢትዮጵያ ቢመጣም እንደዚህ እናደርጋለን እሱ አፍሪካ አንድነት ድርጅትም አሜሪካ ቢሄድ እንደዚህ ያደርጋል ወይም ሌላ ሀገር ቢሄድ እና ይሄን ጣጣ ግን ያመጣው ምንድን ነው እንደዚህ አይነት ያደርገው በመጀመሪያ ነገር ይሄ ሁሉ ከምን መነጨ ኢትዮጵያ እኳ ሀገር ነች ይሄ የአፍሪካ አንድነት ድርጅት ማለት የሀገሮች እድር ነው የአገሮች ስብሰባ ነው የኢትዮጵያ ከውጭ ሀገር የሚመጡትን ሰዎች የመጠበቅ ግዴታ የመነጨው አገር በመሆኗ ሀገሯን ራሷን የመጠበቅ የሀገሪቷ ተገን የማድረግ ስልጣኗ ነው ህግ የማስከበር ስልጣን የኢትዮጵያ መንግስት ነው የሌላ ሰው አይደለም አግዙኝ ማለት ይቻል ይሆናል እውቀታችሁን ለግሱን ማለት ይቻል ይሆናል ነገር ግን እንዲሁ ሰተትህ ብሎ አገር ውስጥ ልግባ ማለት ይሄ ግን የመጣው ዛሬ ለምን መጣ ሌሎች ፕሮብሌሞች ስላለበት ያን ፕሮብሌሞች እንዴት አድርገን እናጠፈዋለን እና እንደዚህ ትንባለን ቁጥር እያስነጠስን ምናምን ከምንል ህግ አፈጻጸማችንን ከውጭ ጉዳይ ሚኒስትር ሰዎቻችን ጀምሮ ለዚህ ጉዳይ ላይ የሰለጠነ ምን ያለ እውቀት እንዲኖረን ያስፈልጋል ሎሽ ቦሌ ኢንተርናሽናል ኤርፖርት አየር መንገድ ነው የሚሉት የከተማ አስተዳደሩ ስያሜ አሁንም የተጻፈ የሚያሳፍር እና ቦሌ ማት ሰራተኛ ነው የሚሰራው ሌሽ እንደዚህ ባጌጅ የሚሸከሙት ሰዎች ሁሉ እዛ እኮ ይሰራሉ እሱ ሁሉ ሊያስቀይም ይችላል እሱ ሁሉ ሊያስቀይም ይችላል ግን የሚገርመው አብዱ አሁን የተለያዩ ዓለም አቀፍ ኮንፈረንሶች እዚህ አዲስ አበባ ላይ በሚዘጋጁበት ጊዜ በጣም የረጅም ጊዜ ልምድም በመኖሩ እና የሚሳተፉትም ሰዎች በጣም በርካታ በተለያየ የሙያ ዘርፍ ላይ ያሉ ሰዎች በመሆናቸው ከፍተኛ ዝግጅት ይደረጋል ይሄ እንደ አንድ ትልቅ ጥሩ ነገር ማንሳት ይቻላል ግን ሁሌም በተለፋበት ልክ ይሳካለታል ማለት አይደለም አንዳንድ ስርቅታዎች ሊኖሩ ይችላሉ ቅድም እንዳልከው እና እሱንም ይሄ አለም አቀፍ ስብሰባዎችን ማዘጋጀት ራሱ ምን ጥንቃቄ ይፈልጋል ጋዜጠኞችን ማስተናገድ አለ እንደ ዋናውን ብቻ ሳይሆን ብዙ ጊዜ ጭቅጭቅ የሚፈጠርበት ስለሆነ ነው ልክንሽ የጋዜጠኞችን ጉዳይ ከአነሳሾ እሱን የሚመለከት ሌላ አዲስ አበባ ውስጥ እስከ የተካሄደ እኛ መቀመጫ ያልሆንበት ሌላ ኢንተርናሽናል ስብሰባ ነበር ትልቅ ስብሰባ አዲስ አበባ ኢንተርናሽናል ኮንፈረንስ ን ፋይናንሲንግ ፎር ዲቨሎፕመንት የሚባል ትዚልሻ እና ይሄ ስብሰባ በተካሄደበት ጊዜ የወጣው አዲስ አበባ ኢንተርናሽናል ኮንፈረንስ ን ፋይናንሲንግ ፎር ዲቨሎፕመንት ተብሎ ፌደራል ዲሞክራቲክ ሪፐብሊክ ኦፍ ኢትዮጵያ ያወጣው ምንድነው ስሙ ጋይድ ቡክ የታትመ በጣም ትልቅና ዝርዝር እንትን ያለው ጥሩ ነው አፍሪካ አንድነት ድርጅትን ስንሰበስብ ምን ስንሰበስብ እንደዚህ ይወጣል የቆየ ነው አስራ ስምንተኛ ምናምንትልቅ የጋራ ኮሚቴ ይቋቋማል ለስብሰባ አዎ እንደዚህ አይነቶቹ ነገሮች ይወጣሉ እኮ ልክ አሁን ቅድመ አሜሪካ እንዳል ነው ስለ ሴኪሪቲ ስለ ቪዛ ስለምናምን ስለምናምን ይወጣል ይህም እንደዚህ ይናገራል እንደውም ከተባበሩት መንግስታት ድርጅት ጋራ በመደራደር በምናምን ይውላል እና እዚህ ውስጥ ከገረሙኝ ነገሮች መካከል ሁለት ሺ ሰባት ሁለት ሰባት ላይ ስለ ቪዛ የሚነገረውን ነገር ላሳይሽ ብዙ ጊዜ ቪዛ ኦን አራይቫል ይሰጣል ይባላል ምናልባት እዛ ያለውን የቪዛ ሰጪውን ቁጥር አለማብዛት ካውንተሩን አለማብዛት ረጅም ሰልፍ የምታይበት ይሆናል እንግዲህ አንዳንዴ ለእንዲህ አይነት ነገር የተለያዩ ሀይል አሰባስቦ መግባት ያስፈልጋል እሺ ቪዛ ፎርማሊቲ ስንነገራል ስለ ሴኪሪቲ ስለምናምን ጥሩ ነው እንደዚህ አይነት አድርጎ በሁለ ኢንተርናሽናል ፓርት እንደ ማንኛውም ሀገር የማይደፈር ነው ስትግቡ እንደዚህ አድርጋችሁ ነው ተፈተሻችሁ ነው ቦዲሊ ፍተሻ ይሁን ምን ይሁን ያገር ህግ አለ ምን አለ ሴኪሪቲዋን የማደላደል የቪዛ ፍተሻውን በሚመለከት ነገር delegates coming from ካንትሪስ where ethiopian embassies or consulates are resident or እንድታደርጉ በዲፕሎማቲክ ቪዛ በምናምን የምትመጡ ቪዛ በነጻ ይሰጣችኋል በዲፕሎማቲክ ቪዛ በኦርዲነሪ ፓስፖርት የምትመጡ ቪዛ ገንዘብ ይከፈለዋል የኢትዮጵያ ቪዛ ሰላሳ ብር እንደሚያወጣ ሰላሳ ዶላር እንደሚያወጣ አውቃችው ወይም በሌላ ተመንዛሪ ገንዘብ ሰላሳ ብር ንውልበር ፎር ሚዲያ ዘ ኮስት ኦፍ ቪዛ ኢዝ ፎርቲ ዶላር ኦር ኢኩቨለንት ዩኒሮስ ይላል እነ ምንድን ነው ይሄ ይህ አሁን ፖሊሲ አለኝ ይላል ወይ ሀገር ለሚዲያ ለንግግር ነጻነት ለምናምን ነጻነት አለኝ ይላል ወይ ይህንን ከውጭ ጉዳይ ሚኒስትር እየጻፈ ምን እያለ እንደዚህ ይላል ወይ አንድ ሌላ አልጨምርልሽ የጉምሩክ ህጋችን ብዙ ጊዜ የኖረው የ47 ዓመት ምረት ህግ ነበረ ለብዙ ጊዜ የኖረው የጉምሩክ ህግን ለማጠቃቅለልና ለማሻሻል የወጣ የ947 ዓመ ምህረት ህግ ነው ይሄ ህግ አጠቃላይ ህግ ደንብ ስለማውጣት የሚደነግገው ነገር በሁለት ምክንያቶች ይደንቀኛል ደንብ ስለማውጣት 47 ዓመ ምህረት ከዛሬ ስልሳ ዓመት በፊት ስልሳ ምናምን በፊት ይወጣ እና በሁለት ምክንያቶች ይገርመኛል ደንብ የማውጣት አንደኛ ደንብ ማውጣት ሚኒስትሮች ምክር ቤት ይህን ደንብ ለማውጣት ስልጣን ተሰጡታል ብሎ ዝሙ ብሎ እንዳሻህ አድርገው ይህንን አገር ብሎ ስልጣን አይሰጠውም በዚህ ጉዳይ ስለተደነገጉት ወይም መፈጸም ስላለባቸው ጉዳዮች ገንዘብ ቅጣትን የስራትን የምናምን ከሚመለከተው በስተቀር አስሮ ቆልፎ የተወሰነ ነው የሰጡ ይህንን የህግ ባለሙያዎች ፈልገው ይሁት ጉምሩክ ማጠቃለያ ያግል ሁለተኛው የገንዘብ ሚኒስቴር በዚህ ጉዳይ ላይ ህግ እንዲያወጣ ስልጣን ከሰጣቸው ነገሮች መካከል በጊዜያዊነት ወደ ሀገር ውስጥ ስለሚገቡ እቃዎች ደንብ ታወጣለ ብሎ ነው በጊዜያዊነት ይህ ሰላሳ አርባ ዓመት ከቆየ በኋላ ለመጀመሪያ ጊዜ የተሻሻለው በ85 ዓ ምህረት ኢህአድግ ጊዜያዊ መንግስት ጊዜ ነው በ85 ዓ ም እሱም ላይ ለውጭ ንግድ የቀረጥ ማበረቻቻ ስርዓት ለማቋቋም የወጣ አዋጅ ተብሎ ከዛ ጋር ስለተመላሽ ምናምን ምናምን ነገሮች ብቻ የተወሰኑ አሻሻለ ከዛ በኋላ ዋና ማሻሻያ የተደረገበት በ89 ዓ ም የሽግግሩ መንግስት አልቆ ቋሚ መንግስት የኢፊድሪ መንግስት በተቋቋመ ጊዜ በአዋጅ ቁጥር 6 የካቲት 69 ዓ ም አወጣ ይህ አዋጅ ያንን ለጊዜያዊነት እቃዎች ስለሚመጡበት የገንዘብ ሚኒስቴር ያወጣል የሚለውን አንድ ሁለተኛ በጊዜያዊነት ከሚመጡ እቃዎች መካከል ለንግድ ለማስታወቂያ ለምናምን አለበት እዛ ውስጥ ጋዜጠኞች ይዘውት የሚመጡት ካሜራ ምናምን በጊዜያዊነት ይመጣል ይላል ይህንን ሻረው ሻረው የሰመነ ዘጠኝ ዓመቶ ምሮት ከዛ በኋላም በዛ ህግ መሰረት በጊዜያዊነት ስለሚመጡ ዕቃዎች በዋናው ህግ ላይ ደንብ ላይ ሳይሆን እንዲደነገግ ያደረገና በአዋጭ ቁጥር 622 201 ዓ ምት በዋጅ ቁጥር 859 206 ዓ ምት አሁን አዋጅ ቁጥር 1660 በ201 ዓ ምት ባወጣው ጉዳይ ላይ ይህንን አያነሳውም ጋዜጠኝነት የታለ እነሱ ጋር የለም ስለ ጋዜጠኝነት ፖሊሲ ይዛ ውስጥ የለም ስለዚህ ሁሉ ጊዜ ጭቅጭቅ የሚሆነው ካሜራ ይዘው የሚመጡበ ለምድ ነው እንደዛ የሚሆኑ ዩ ስለሚመጣ ስለማይመጣ ነገር መከራውን ያያል እንደዚህ ያደርገን ለምን ተነካያ ህግ በጊዜያዊነት ስለሚመጣ ካሜራ አንስቶ ኤዩን ዘግቦ ኤዩ ከመምጣቱ በፊት ስለተቆየ ወጣ ህግ በ47 ዓመ ህግ መስረጥ የወጣ ህግ እንደዛ አይነት የመሰረ ቢዩቲፉል ውበቱ የሚገርም ህግ እያለን ማሻሻል ሲገባው መሻሻል የሚገባው ነገር ነበረ 47 ዓመ ምህረት የወጣ ነው ብዙ ነገሮች መሰረት አለበት አሁን ከምናካሄደው ግንኙነት ጋር ገበያ ጋር ምናምን አለው እንደዚ አይነቶች ነገሮች ሁሉ አሉት በዛ መሰረት እንደዛ መደረግ አልነበረበትም ማሻሻል አለበት አሁንም ማአት ነገር አለን እንዳልኩሽ አፍሪካ እንድነት ድርጅትንም ሆነ ዩኤንኢሲኤን ዩናይትድ ኔሽንስ ኢኮኖሚክ ኮሚሽን ፎር አፍሪካን ወይም ሌሎችን የምናስተናግዳቸውን ነገሮች ማድረግ ክብር ነው ጥሩ ነው ዋጋ አለው ያስከፍላል ዋጋ ከሚያስከፍሉት መካከል የህግ ዝግጁነትና ንቃት እውቀት ያስፈልጋል ይሄ ዝግጁነትና ንውቀት አሁን ባሉት መሳሪያዎች ይቻላል ለምሳሌ አሜሪካ አሜሪካ የተባበሩት መንግስታትን የምታስተናግደው አሜሪካ አንድ ጥቅሟ ምንድን ነው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ስድስት ኮሚቴዎች አሉ ከስድስት ኮሚቴዎቹ መካከል አንዱ የህግ ኮሚቴ የሚባለው ነው በህግ ኮሚቴው ስር ንዑስ ኮሚቴ አለ የአስተናጋጅ አገር ኮሚቴ የሚባል አለ አስተናጋጅ አገር ኮሚቴ የሚባል አለ ይሄን ያዥልኝ የተባበሩት መንግስታት ድርጅት አፍሪካ አንድነት ድርጅትም ውስጥ የፒአርሲ ፐርማንንት ሪፕሬንታቲቭስ ኮሚሽን ነው ኮሚቴ የሚባል አለ ማለት የቋሚ መልክተኞች ጽህፈት ቤት መልክተኛ ኮሚሽን ወይም ኮሚቴ የሚባለው ነው እዛ ስር ሆስ ኮሚቴ ይባላል እዛ ሁለቱም አንድ ሆነው ግን ኢትዮጵያ ተራደር ሷት ካልሆነ በስተቀረ እርግጠኛ ነኝ ከተሳሳትኩ ታረማለ እዛ ውስጥ ቦታ የላትም ጥያቄ ጠይቀም አልተፈጸመላትም ይሰበሰባል ስጥ ባለቤት እኮ ማለት እዛ ውስጥ ሆስት ካንትሪ ስለሆነች ሆስት ካንትሪ ኢትዮጵያ ብቻ አይደለችም ቅድም እንዳልሹ ደቡብ አፍሪካ ፓርላማውን ታንዛኒያ ፍርድ ቤቱን ለዘውም የተገፋ ኮ ፍርድ ቤቱን ለምን እንቀበላለን የሚል ጥያቄ ከሶማሊያ ከጋና ከምናምን አይቀርብ በአንጁል ውስጥ እኮ ትልቅ ጽህፈት ቤት አለው የሰብአዊ መብቶች ኮሚሽን ጽህፈት ቤት ጋምቢያ ውስጥ ነው ያለው እዛ ለምን ጥያቄ አይቀርብም እና እዚህ ኮሚቴ ውስጥ እዚህ ኮሚቴ ውስጥ ኢትዮጵያ ዘላለም ትነሳለች ምን ቀርቡ ጥያቄዎች ደግሞ ምንድን ናቸው መስለች ያለግባብ መታሰር የዲፕሎማቶች በተለይ ደግሞ ከአፍሪካ አንድነት ድርጅት ወይም ከዩናይትድ ኔሽንስ ኢኮኖሚክ ኮሚሽን ጋር ከኢትዮጵያ ጋር አይደለም ይሄ ጥያቄ ይሄ ጥያቄ የኢትዮጵያ ተወካይነታችን ኢትዮጵያ ውስጥ እዚህ ሀገር እምባሲነታችን ሳይሆን የአፍሪካ አንድነት ድርጅትና የምናምን ጠየቁ በ990 ዓ ምት ብለተቋቋመው የአልጀርስ ስምምነት ላቋቋመው የአልጀርስ ስምምነት ሁለት ኮሚሽኖች ና ያቋቋመው አንዱ የድንበር ኮሚሽን ሌላው ደግሞ የክሌምስ ኮሚሽን የሚባል በዛ ኤርትራም ኢትዮጵያም ዲፕሎማቲክ ክለምሶች አቅርበው ነበር አምባሲዎቻችን ተደፈሩብን ምናሉብን ምናሉብን ብለው እዛ ውስጥ ሁሉ የቀረቡ ጥያቄዎች ናቸው እና የውጭ ምንዛሬ የማግኘት ገደብ ገንዘበ የማስተላለፍ ስርዓት ማጣት በአቢውዝ ኦፍ ፕሪቪሌጅ በዚህ ደግሞ መማገጥ መብቱን መጫወሻ በማድረግ ኢትዮጵያ ብቻ ሳይሆን ሆስት ካንትሪዎች የሚያቀርቡት ሌላው ቀርቶ ምን አይነት ጥያቄ ገፋሽኝ ገፈተርሽኝ አይነት ጥያቄ የሚመስል ጠያቄ የሚቀርበው የአፍሪካ አንድነት ድርጅትን ጉባኤ ለማስተናገድ በምናደርገው ጥረት ውስጥ ይሄ ምንድናቸው የሚባሉት ካተር የሚያደርጉት ድርጅቶችን ለመኮናተር አክሬዲቴሽን እነጠለን ሰብኝለ እነዛ ሻ የሚያቀርቡ ምናምን ከውጭ መቶ ሊያቀርብ ነው ከውጭ ግህም ይሁን ከምን ይሁን አክሬዲቴሽን ነመብታቸው ነው እነሱ ከነ ሁሉም ነገር እኮ ነው የምናደርገው ሰርጉን ጥፍር የምትቆርጠ ሰው ከምናምን ጋግኝተናል ቢሉ መስገባት አለብኝ ይሄ ደግሞ እንደዚህ አይነት በኢትዮጵያ ልታያች ብቻ ለማንኛውም ይህንን መከራከር የመኪና መንጃ ፈቃድ የእነሱ መንጃ ፈቃድ ይጋገሩ ያላቸው ወደ ኢትዮጵያ የሚቀየርበት ስርዓት የታርጋ ስርዓት ማአት ነገሮች አሉ ለምሳሌ አሁን የኢትዮጵያ ቴሌቪዥን በየእንትኑ እያቀ ክፈሉ ይላል የቴሌቪዥን ዋጋ ከመብራት ላይ ነው ቴሌቪዥን አሁን እደዛ ነው የሚያደርገው የደቡብ አፍሪካን ህግ ዝርዝሩን ብታዩ ከዚህ ትነጻ አደላችሁም ይሄ ታክስ አይደለም ነው የሚላቸው እንዲህ የሚል አለን ወይ እንዲህ የሚል አስፈጻሚ አለን ወይ እንዲህ አስፈጻሚ አይደለም እንዲህ የሚል እውቀት አለን ወይ ነው ያጣ ነው እና እንዲህ አይነቶች ነገሮች በየቦታው ይነሳሉ ኢትዮጵያ ይህንን ለማስፈጸም ከፈለገች አፍሪካ አንድነት ድርጅት ውስጥ በተለይም ደግሞ ፐርማንንት ሪፕሬዘንታቲቭ ኮሚቴ ውስጥ ያለውን ይህን ንዑስ ኮሚቴ ውስጥ ቋሚና መደበኛ ቦታ እንዲሰጣት በዚህም ላይ የኢትዮጵያ ጠቅላይ ሚኒስትር የኢትዮጵያ ርዕሰ መስተዳደር ብቻ አይደለም የኢትዮጵያ ጦር ኃይሎች ጠቅላይ አዛዥ ብቻ አይደለም የኢትዮጵያ ዋናው ዲፕሎማቲክ ኦፊሰር ነው እና ጠቅላይ ሚኒስትሩ ጽሕፈት ቤት ጠቅላይ ሚኒስትሩ የውጭ ጉዳይ ሚኒስትር የውጭ ጉዳይ ሚኒስትር የዚህ ስር ያለው ደግሞ አፍሪካ ህብረት ውስጥ ኢትዮጵያን የሚወክለው ፐርማንንት ሪፕሬዘንቲቭ ስሙ ሲጠራ መስማት አለብን ማለት ጽህፈት ቤቱ ሲጎላ መስማት አለብን አሁን እኮ እሳቸው አሜሪካ ያሉት ከዚህ የሄዱት አምባሳደር ተስፋይ ልማት በዛ ነው እና እነዚህን ሁሉ አክቲቬት እነዚህን ተቋሞች ነፍስ ያላቸው ምን ያላቸው የኮሚቴ ስራ አይደለም ማድረግ ያለብን እና ኢትዮጵያን እንዲህዝሙ ብሎ በነፈሰ ቁጥር የሚያላጋት የተቀየሙ ቁጥር ምናምን የሚያደርገት መሆን የለበትም ኢትዮጵያ ይህንም ቦታ ያገኘችው ስልሳ ሰባተኛውን የአድዋ ድል መታሰቢያ ስታከበር ገና ሰላሳ ሁለት ሀገራት ብቻ ነጻ በወጡበት ጊዜ ነው ያን ጊዜ ተወዳዳሪ አልነበረንም ያ ተወዳዳሪነት አልባ የነበረው ግን ዛሬ የለም ስለዚህ የሚወዳደሩ ነሉ ጀኔቭ ያሉ ማአት የንትን ድርጅቶች የሚያስተናግዱ ሆላንድ አምስተርዳም ሄግ ያሉት ማአት እንደውም የነሱ ህገ መንግስት በአንቀጽ ዘጠና ምን ይላል ሆላንድን ማንደክ ሀገሪቷን የዓለም የህግና ፍትህ መድረክ እናደርጋታለን ነው የሚሉት ይሄኛ ህገ መንግስት ለሰላም ለሰው ልጅ ነጻነት ለአርነት ለሚታገሉ ግጆች ውስጥ ገብተን ንቁ ተሳትፎ እናደርጋለን የነዚህ ንቁ ተሳትፎ ሀገር ለማድረግ ከፈለግን እንደ ኢንቨስትመንት ያለውን ይዞ መጠበቅ ሌላውን ለመሳብ ትግል ማድረግ አለብን ይህንን የምናገኘው ህግ በማክበር ለሀገር ለህዝብ ተገን በመሆን ፍትህ በማስፈን ለህግ ተገዥ በመሆን ነው የዛሬውን በዚሁ እንደመድመዋለን አብዱ በጣም አመሰግናለሁ እኔ አብዱን አመሰግናለሁ እኔም አመሰግናለሁ ሁለታችንም በጋራ ደግሞ እናንተን እናመሰግናለን ከኛ ጋር ስለቆያችሁ ሸገር ካፌ ሸገር ካፌ ሸገር ካፌ